2010 ዓመተ ምህረት መገባደጃ በ2011 ዓመተ ምህረት ዋዜማ ከአምስት ዓመታት በፊት ኢትዮጵያውያን የዘመን መለወጫ በዓላቸውን ለማክበር ሽር ጉድ እያሉ ነበር። ለውጡን ተከትሎ የኢትዮ ኤርትራ ግንኙነት ዓለምን ባስገረመ ፍጥነት ወደ ፍቅርና ትብብር መንፈስ የተሸጋገረበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤጂንጉ የቻይና አፍሪካ ትብብር ፎረም መልስ ወደ አስመራ አቅንተዋል። ቀጥለውም ከፕሬዝዳንት ኢሳያስ አፈወርቂና ከሁለቱ መንግስታት ከፍተኛ የሥራ ኃላፊዎች ጋር ጉዟቸውን ወደ አሰብ አድርገዋል። ፋና ብሮድካስቲንግ ኮርፖሬትም ከዛሬ አምስት ዓመታት በፊት ይህንን ታሪካዊ ሁነት ቀርጾ ለታሪክ ሰንዶታል። የኢትዮጵያና የኤርትራ ህዝቦች የእርስ በርስ ናፍቆት የዓለምን ትኩረት ከሳበ ወዲህ ይህ መቼ ይሆን ወደ ንግድና ኢኮኖሚ ትብብር የሚሻገረው የብዙዎች ጥያቄ ሆኖ ቆይቷል። የጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ጉብኝት በአሰብ ወደብ የጀመረበት ምክንያትም ይኸው ነው። ከአሰብ ወደብ እስከ ኢትዮጵያ ድንበር ድረስ ያለውን የ71 ኪሎ ሜትር መንገድ ይዞታ ለመመልከትም በሁለቱ መሪዎች በጠቅላይ ሚኒስትር ዶክተር አብይ አህመድና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተመራው ልዑክ ጉዞውን ወደ ሸባን ሀድ አድርጓል። የመንገዱ ይዞታም ከአሰብ ወደብ ወደ ኢትዮጵያ የሚመላለሱ ከባድ መኪኖችን ለማስተናገድ የሚያስችል መሆኑንም ለመመልከት ተችሏል። ቀጣዩ መዳረሻ አሰብ ወደብ። በዚህ ወደብ በነበረው ጉብኝትም በጥቂት የጥገና ስራዎች ወደቡ በቅርቡ ለኢትዮጵያ መርከቦች አገልግሎት መስጠት እንደሚችል ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ይህ ለተቀሩት የቀጠናው ሀገራትም ትርጉም እንዳለውም ጭምር። ያው እንዳያችሁት ድንበሩን አይተናል፣ መንገዱ መስራት ይችላል። ወደቡም እንዳያችሁት ለረጅም ጊዜ የቆመ ቢሆንም ስራ መጀመር ይችላል። እንግዲህ በቅርቡ ቤጂንግ በነበረን ቆይታ አብዛኛው ከኢስተርን አፍሪካን ሀገራት መሪዎች ጋር በነበረን ንግግር ኤርትራን የተወ ማንኛውም ውይይትና ሀሳብ ብዙ ሊዘልቅ ስለማይችል ሁላችንም የሚቀር ሳይኖር ባለን ካፓሲቲ ባለን ፖቴንሻል አብረን የምንሰራበት እድል መክረናል። የዛ ኤክስቴንሽን ነው አሁን የመጣሁበት ዋናው ምክንያት። በቅርቡ የኢጋድ ስብሰባ ስለሚኖር ለአካባቢው ሀገራት መሪዎች ሪፖርት እናቀርባለን። እንዴት ነው ኢኮኖሚክ ኢንቴግሬሽን መፍጠር የምንችለው በኤርትራና በኢትዮጵያ መካከል፣ በኤርትራና በጅቡቲ መካከል፣ በኢትዮጵያና በጅቡቲ መካከል፣ በኢትዮጵያና በሶማሌ መካከል። እንደዚህ አይነት እውነተኛ የሆነ ኢንቴግሬሽን ከፈጠርን፣ ያለውን ማርኬት ከተጠቀምን ሰላም ትክክለኛ ቦታውን ይይዛል። ሰላም ብቻውን በቂ አይደለም። ሰላም የቀጥሎ የሚሰራ ስራ ቤዝ ነው እና ወደ ኢኮኖሚክ ኢንቴግሬሽን ካላሳደግ ነው ያው ደህንነት ካለ ተመልሶ ሊበላሽ ስለሚችል ወደ ኋላ እንዳይመለስ እንዴት አድርገን ወደፊት መሄድ እንደምንችል ተመካከር ነው። አሰብን አይተናል። ትናንት ፕሬዝዳንት ኢሳያስ ዛላምበሳን አይተዋል። አሁን ከዚህ በኋላ ወደ ምጽዋ ምን ሄደው። ስለዚህ ምጽዋንም አሰብንም ዛላምበሳንም በሁመራ በኩልም ሁሉም ተከፍቶ ህዝብ እና ህዝብ እየተገናኘ መነገድ፣ ሀብት መቀያየር፣ ሀሳብ መቀያየር፣ እንደ ድሮ ባህል መቀያየር እንዲችል የተነጋገርነውን ጉዳይ ለማስጀመር ነው። አዲስ አመት ሳይመጣ ቶሎ ወደ ስራ ለመግባት የዛ ሀሳብ አካል ነው የጉብኝት። ቀጣይ መድረሻ ምጽዋ። በበርካታ መርከቦች እንቅስቃሴ በደመቀው ወደብ ውስጥ ለብዙዎች ጉጉት የነበረው የኢትዮጵያ መርከብን በምጽዋ የማየት ህልም እውን ያደረገችው መቀሌ የተሰኘችው የኢትዮጵያ መርከብ ቆማለች። ከሳውዲ አረቢያ ተነስታ ማለዳውን በምጽዋ ወደብ የደረሰችው መርከብ ከ20 ዓመታት ወዲህ መልህቋን በምጽዋ ይጣለች የመጀመሪያዋ የኢትዮጵያ መርከብ ናት። የኢትዮጵያና ኤርትራ ኢኮኖሚያዊ ትስስርም ታሪካዊ ጅማሮ ማህተም ሆናለች። የመጀመሪያ በመሆናችን ደስ ብሎናል። ለእኔ አሁን ድጋሚ ደስታ ነው። የመጀመሪያው ደስታ የተሰማኝ ባለፈው ፕራይም ሚኒስትራችን አስመራን የጎበኙ ጊዜ መግለጫቸው ላይ ካስታወሳችሁ ወደቦች ስራ እንደሚጀምሩ ኤምባሲዎች እንደሚከፈቱ ተስፋ ሰጥተውን ነበር። ይሄ ደግሞ ተግባሩን ነው በተግባር አየ ነው ማለት ነው። የእኛ መርከቦች ደግሞ ከዚህ ጭነው ከሄዱ ወደ ቻይና አብዛኛውን ጊዜ ልካርጎ ሄዱ ነበረ። ለኢትዮጵያ ትልቅ ጥቅም አለው፣ ለኤርትራም ጥቅም ነው። የተለያዩ ማዕድናትን ከኤርትራ ጭና መዳረሻዋን ቻይና ያደረገችው የኢትዮጵያ መርከብ በምጽዋ ደርሳ የጎበኟት ጠቅላይ ሚኒስትር ዶክተር አብይም የሰላም ጥረቶች ማሳያ፣ ሁለቱ ሀገራት የተስማሙባቸው ጉዳዮች ተግባራዊነትን ያረጋገጠ ሁነት እንደሆነ ተናግረዋል። ምጽዋ ወደብ ላይ ስራ ጀምረናል። አሁን በቅርቡ ዛላምበሳ አካባቢ ያሉ የሚጠጋገኑ መንገዶች ጠግነን የመንገድ የየብስ ትራንስፖርት ከጀመር በሁሉ መንገድ በአየርም በመርከብም በምድርም ያሰብነው ሀሳብ እየተሳካ እንዳለውም አዲሱን ዓመት በጣም በከፍተኛ ተስፋ ለመቀበል እድል ሰጠ ማለት ነው። ይሄ ለዓለም ሁሉ ትልቅ ብስራት፣ ትልቅ ዜና ነው። እኛ ደግሞ ጉዳዩ እንደጀመሩ ሰዎችና እድገቱ እንደሚከታተል ሰው የመጀመሪያውን መርከብ እቃ ስታወርድ ማየት ለእኛ ትልቅ ደስታና ድል ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። ይህ አዲስ ዓመት ስጦታችን ይሆናል።
ዛሬም የኢትዮጵያ አቋም የያኔውና ያው ነው። በጋራ ተጠቃሚነት ሰጥቶ በመቀበል መርህ ላይ ተመሰረተ ተጠቃሚነትን ማረጋገጥ። የአረብ ባህረ ሰላጤንና ምስራቅ አፍሪካን የሚከፍለው ቀይ ባህር ለዓለም ወሳኝ ስልታዊ ጠቀሜታ ያለው ሲሆን በአመት በአማካይ እስከ 700 ቢሊዮን ዶላር ንግድ ይካሄድበታል። ለአውሮፓ ሸቀጦችም ቢሆን ይህ የውሃ አካል ወሳኝ አቋራጭ ነው። ፈረንሳይ፣ ታላቋ ብሪታንያና ኢጣሊያን የመሳሰሉ የአውሮፓ ሀገራት ይህ ቀጠና ያለውን ኢኮኖሚያዊና ፖለቲካዊ ጠቀሜታ አስቀድመው በመረዳት በቀይ ባህር ዳርቻ በሚገኙ የአፍሪካ ሀገራት አቅራቢያ ቀድመው የጦር ሰፈር እስከ መገንባት በክተዋል። የቅኝ ገዥዎች በጅቡቲ፣ በሶማሊላንድ፣ በሶማሊያ በሙሉ መምጣታቸውና መስፈራቸው እኛን ላንድ ሎክ ያረገን ፕሮሰስ ነው። ላንድ ሎክ ያደረገን ከዛ በኋላ በተለይ ኤርትራ ነጻነቷን ካገኘች በኋላ የኤርትራ ነዛ 1993 ነው። የጅቡቲ 1977፣ የሶማሊላንድ 1960፣ ያኛውም ሌላውም ሶማሌ 1960 ነው። ከዛ በኋላ ያው ላንድ ሎክ ሆነና በኪራይ መልክ ወደቦችን በተለይ ጅቡቲን ወደብ መጠቀም ጀመረ። የአካባቢው ስትራቴጂያዊ ፋይዳ በሁሉም የዓለማችን ሀያላን ሀገራት ዘንድ ግንዛቤው እያደገ ሄዶ አካባቢው ላይ ተሽቀዳድሞ ቦታ የመያዙ ነገር አሁን ላይ በከፍተኛ ሁኔታ እየተስተዋለ ይገኛል። ሀያላን ሀገራት የምንለው ትላልቅ ሀገራት የምንለው 11 የሚሆኑት ሀገራት እዛ አካባቢ የሚሊተሪ ቤዝ አስቀመጡ። ሚሊተሪ ቤዝ እዛ ማስቀመጥ ማለት ኮምፒቲሽን ነው። እዛ አካባቢ የመቆጣጠር እዛ አካባቢን ላይ ተጽዕኖ የማፍጠር ፍላጎት ነው ያለ ማለት ነው። ስለዚህ አሁን የአፍሪካ ቀንድ የዚህ ውድድር ነጸብራቅ ነው። ዓለም የሀያላን ሀገራት ብያኔ ውጤት ናት። ምክንያቱ የዓለም ግንኙነት በብዛት የሚመራ የሀያላን በሚያስቀምጡት በሚፈጥሩት ተቋማት ስርዓት ነው። ይህ የሀያላን ሀገራት ትከሻ መለካከያ ስፍራ የሆነው ቀይ ባህር ከዓመታት በፊት ለኢትዮጵያ ገቢና ወጪ ሸቀጦች የባህር በር ሆኖ ሲያገለግል ቆይቷል። በመካከለኛው የኢትዮጵያ ታሪክ ኢትዮጵያን የባህር በር ባለቤት ያደረጉት አጼ ዘርዓ ያዕቆብ እንደሆኑ ታሪክ ያትታል። ይህም ከ1434 እስከ 1468 መሆኑ ነው። ከዚህ በኋላ ግን የባህር በር የመነጣጠቁ ነገር በቱርኮች፣ ግብጾችና ሌሎች ሀገራት መካከል ሲስተዋል ቆይቷል። ከዚህም የተነሳ ኢትዮጵያ ወደብ አልባ ሆና የቆየችባቸው ጊዜያቶችም ነበሩ። ከዚህ አንጻር የቅርብ ጊዜ ታሪክን የኋልዮች ስንመለከት እንኳን ኢትዮጵያ በተሰራባት የኮሎኒያሊስቶች ሸፍጥና ደባ የተነሳ የራሷ የሆነ ወደብ በማጣቷ ምክንያት በ1928 የጣሊያን ሁለተኛ ዙር ወረራ ወቅት ጠላትን ለመውጋት የሚያስችል አቅም አጥታ ከፍተኛ ችግር ገጥሟት እንደነበር ምሁራን ይናገራሉ። ኢጣሊያን ኢትዮጵያ ስትወር ኢትዮጵያ ከባህር በር ታግዳ ነበር። የምጽዋን የአሰብን እየተጠቀመች ያለ ኤርትራ ጣሊያን በዛ በኩል ስለተቆጣጠረች የተጠቀመች የነበረው የጅቡቲን ወደብ ነው። ጅቡቲ ደግሞ በፈረንሳይ ኮሎኒ ስር ነበረች። ስለዚህ ጦርነት ሲጀመር ፈረንሳይ ኢትዮጵያ የጦር መሳሪያ በዛ በኩል እንዳታስገባ ነው ከለከለች። ስለዚህ አንዱ ኮንትሪቢዩቲንግ ፋክተር
ኢትዮጵያ በዛን ጊዜ ጣሊያን ኢትዮጵያን እንድታሸንፍ ካደረገው ፋክተር አንዱ ወደብ ባለመኖራ በፈረንሳይ በጎ ፍቃድ ላይ ስለተመሰረተ ፈረንሳይ ደግሞ በዛ በኩል ማስገባት አትችልም ስላለች ኢትዮጵያ ችግር ውስጥ ነገባች። ከዛ በኋላ ካየን ኢትዮጵያ ወደ ሬድ ሲ ስትመለስ ከሁለተኛ ዓለም ጦርነት በኋላ ኢትዮጵያ ዲፕሎማሲ ካፍ ያለበት ጊዜ ነበር። ኤርትራ ወደ ኢትዮጵያ ተመለሰችበት ጊዜ ቀይ ባህርና ሌሎች ወደቦች መጠቀም ሲጀምር ኢትዮጵያ በተባበሩት መንግስታት ውስጥ ተጽዕኖ ፈጣሪ የሆነችበት ጊዜ ነበር። የ1952ቱ የኤርትራ በፌዴሬሽን ከኢትዮጵያ ጋር መቀላቀል ኢትዮጵያን ዳግም የወደብ ባለቤት እንድትሆን አስችሏታል። በአሰብና በምጽዋ ወደቦቿ በኩልም ቀይ ባህርን የመጠቀም መብቷን ተጠቅማ በሀገሪቱ የመንግሥት ሥርዓት ለውጥ እስከ ተካሄደበት እስከ 1983 ዓ ም ድረስ ስትገለገልበት ቆይታለች። የደርግ ሥርዓት መገርሰስን ተከትሎ ኤርትራ ነፃ ሀገርነቷን ለማወጅ በኢትዮጵያ የመንግሥት ምስረታን አልጠበቀችም። በኢትዮጵያ የተመሰረተው የሽግግር መንግስትም ቢሆን ለኤርትራ ነጻነት ዕውቅና ሲሰጥ በአሰብም ይሁን በምጽዋ ወደብ ላይ የባለቤትነትም ይሁን የመጠቀምን ጉዳይ አላነሳም። ምንም አይነት ስምምነትም አልተደረገም። ነገር ግን የኢትዮ ኤርትራ ጦርነት በ1990 ዓ.ም እስከ ተቀሰቀሰበት ጊዜ ድረስ ኢትዮጵያ የአሰብ ወደብን ስትጠቀም ብትቆይም ከዚያ በኋላ ግን አገሪቱ ሙሉ በሙሉ ከቀይ ባህር ተገልላ ዛሬ ላይ ደርሳለች። የዓለማችን ሀያላን አገራትን ቀልብ ማርኮ ተፈላጊና ስትራቴጂያዊ ስፍራ በመሆን አሁናዊው ገጽታ ላይ መድረስ ለቻለው የቀይ ባህር ቀጠና የአንበሳውን ድርሻ ከተጫወቱት ጥንታዊ ሀገራት መካከል የነበረችው ኢትዮጵያ ላለፉት ዓመታት ወደ ቀይ ባህር የሚያደርሳት ማስተንፈሻ ኮሪደር እንኳን ተነፍጋ ወደብ አልባ ተብለው ከሚጠሩ ሀገራት ተርታ ተሰልፋ ሰንብታለች። አሁን ላይ ባለው የዓለም ፖለቲካ አያላን ሀገራት በቀይ ባህር ላይ የሚከናወነውን እያንዳንዱን ተግባር በአንክሮ ይከታተላሉ። ከቀጠናው በቅርብ ርቀት ላይ የምትገኘው ኢትዮጵያ በአንጻሩ ላለፉት 30 እና ከዚያ በላይ ዓመታት የቤተ መልካች ሆና የቀይ ባህር ጉዳይ አይመለከተኝም ያለች እስኪያስመስልባት ድረስ በሯን ዘግታ ተቀምጣለች። ምሁራን ግን በዚህ ዝምታው አይስማሙም። ምክንያቱ ደግሞ በቀይ ባህር አካባቢ የሚከናወነው የትኛውም እንቅስቃሴ በከፉም ሆነ በደጉ ኢትዮጵያን መንካቱ አይቀሪ ነውና ኢትዮጵያ መሳተፏ የግድ ይሆናል ይላሉ። ጂኦፖለቲክስ ውስጥ ምንድነው የዓለምን ኮስታል ኤሪያ የዓለምን ወሳኝ የንግድ እንቅስቃሴዎች ቦታን የተቆጣጠረ ዓለምን ይቆጣጠራል የሚል ነው። ሬሲያ አካባቢን የተቆጣጠረ ዓለምን ቢያንስ 10% የዓለም በኢኮኖሚ የንግድ እንቅስቃሴን ይቆጣጠራል። የዓለምን ግማሽ ሴኩሪቲ ይቆጣጠራል። ከኢስት ወደ ዌስት የሚሄዱ በተለይ ከሚድል ኢስት ወደ አውሮፓና አሜሪካ የሚሄዱ የኦይል እንቅስቃሴን ንግድ እንቅስቃሴን ይቆጣጠራል። ምን ስላለ እዛ ላይ አሁን ይሄ ውድድር ነው ያለው ማለት ነው። ይሄ ነው ኢትዮጵያ፣ ይሄ ቀጥታ ኢትዮጵያ ሴኩሪቲ ላይም ሌሎች ላይም ተጽዕኖ የሚፈጥር ነው። አሁን ኢትዮጵያም ዝምታዋን ሰብራለች። በአዲሱ ትውልድ ልጆቿ በኩልም ከጎረቤት ሀገሮቿ ጋር አብሮ ይማደግ አብሮ ይመልማት ጥያቄን በማቅረብ ዓለም አቀፍ ሕግን ባከበረ መልኩ በቀይ ባህር ዳርቻ ላይ ወደብ ሊያስገኝላት የሚችለውን እንቅስቃሴ በይፋ ጀምራለች። በጠቅላላ ይሄንን ክሌም በሶስት ነው ሁሉ ጊዜ እናየው፣ ህጋዊ፣ ፍትሃዊና የመፍትሄ ጥያቄ ነው። ፍትሃዊ የሚያስብለው ምንድነው? ባለፈው ጠቅላይ ሚኒስትሩ ያነሱት ዶክመንት ራሱ ብቻ ማየት ይቻላል። እና ለማና በጋራ የኢኮኖሚ ተጠቃሚነታችን እናሳድግ ነው። የአፍሪካ ቀንድ ቅድም እናሳውል ትናንሽ ሀገራት አሉ። ኤርትራ፣ ጅቡቲ ትናንሽ ሀገራት ናቸው። ብዙ ፖርት ነው ያለው፣ ብዙ መውጫ በር ነው ያለው። እነዚህ በልክ ያለሙ ናቸው። ስለዚህ ኢትዮጵያ ክሌም እነዚህን እና ለማና እኔን ልጠቀም እናንተን ተጠቀሙ። ቀይ ባህር ለኢትዮጵያ የወደብ የማግኘት ጉዳይ ብቻ ሳይሆን
تاريخاتين سكرب جيزة درس مالت إرتران أساس كتوتا درس إثيوبيا كأي بحر مدارة شاينا برات أغرنج كزام بفيت بنبروت زمنات إثيوبيا كأي بحر የተጠቃሚ ቀይ ባህር ላይ ታሪክና ግንኙነት የባህር መዳረሻ የነበረት ሀገር እንደነበረች እናቃለን። በአሁኑ ወቅት ደግሞ ኢትዮጵያ ከዚህ ቀይ ባህር በጥቂት ኪሎ ሜትሮች እስከ 70 ኪሎ ሜትሮች በሚርቀት ርቃ ነገር ግን ማግኘት የሚገባትን ጥቅም ያገኘች ያለነች ሀገር ነች። ስለዚህ ይሄ የቀይ ባህር ወደብ ተጠቃሚ መሆን ለኢትዮጵያ ህዝብ አንደኛ የትውልድ ማስቀጠል ነው የተባለው ትልቅ ማሳያ ነው። ሁለተኛ ደግሞ አገራችን በአሁኑ ወቅት በተለይ የኢኮኖሚ እድገታችን የደህንነትና የሴኩሪቲና ደህንነት ጉዳዮችን የምናረጋግጥበት ነው። ፍትህ ነው የምንለው ቃል ምንም እንኳን በጣም አሻሚ ቢሆን ይሄ ነው ያ ነው ማለት አስቸጋሪ ቢሆንም ልክ የሆነ ነገር ማድረግ ማለት ነው መፍት የሆነ ነገር ማድረግ ነው። ፍትህ ነው የሚባለው በእነዚህ ነገሮች ሊታጠር ይችላል ምንም እንኳን በጣም ብዙ ልክ የሆነውን ነገር መፍት የሆነውን ነገር ማድረግ ማለት ነውና እጅግ በጣም ፍትሃዊ የሆነ ጊዜያዊ የሆነ አፕሮፕሪየት ጊዜውን የተጠበቀ ያለንበትን ሁኔታ የተጠበቀ አደጋ የተደቀነብን የደህነት ነው ይሄንን ለመከላከል በሚያስችል ሁኔታ ላይ ያለንበት ጊዜ ላይ የሚነሳ ጥያቄ ነው። እጅግ በጣም ፍትሃዊ ጥያቄ ነው። በአሁኑ ወቅት ኢኮኖሚያችን እያደገ የንግድ ተወዳዳሪነታችን እያደገ የኢኮኖሚ እድገታችን ወደ ብልጽግና የምናደርገው እድገት እየጨመረ ያለው ስለሆነ አሁን ባለው ሂደት ይሄንን አሁን ባለንበት ሁኔታ ሰስቴን የምናረግበት ሁኔታ አላይ ማንደርስበት ሁኔታ ይኖራልና የወደብ አገልግሎት ዋጋ ራሱ መውጣት መውረድ በእኛ በራሳችን ባለቤትነት አለመኖር ይሄ ኢኮኖሚ ውጥረታችን ላይ ኢኮኖሚ እድገታችን ላይ ጫና ያሳድራል። ስለዚህ ኢትዮጵያ በአሁን ወቅት ያስመዘገበች ካለችው የኢኮኖሚ እድገት እንደዚሁም ካላት የህዝብ ቁጥር ክቡር ጠቅላይ ሚኒስትራችን እንዳሉ በ2030 ወደ 150 ሚሊዮን ከዛ ደግሞ ወደ 300 ሚሊዮን ከፍ ምንል አገር ነንና ይሄ ያደገ ያለው የህዝብ ቁጥር ያደገ ያለው ኢኮኖሚና የህዝቡን ፍላጎት ለማሟላት የምንችልበት መንገድ መፈለግ ይኖርበታል። ሶ በዚህ አንጻር ከአለን የከፍተኛ የትራንስፖርትና የመተላለፊያ ክፍያ አንጻር ተያይዞ እንደዚሁም ደግሞ ቀጥተኛ ተደራሽነት አለመኖር ጋር ተያይዞ የሚፈጠረውን የኢኮኖሚ ጫና በሚፈለገው መጠን ኢኮኖሚያችን እንዳያድግ ተግዳሮት ሆኖ ያዘም ስለሆነ በተቻለ መጠን ቀይ ባህር ወደብ የማግኘቱና በራሳችን ወደብ ተጠቃሚ የመሆኑ ጉዳይ በጣም ጠቃሚና አስፈላጊ ነው። በዓለማችን ላይ ወደብ አልባ ሆኖ የተፈጠሩ አሊያም እንደ ኢትዮጵያ ሁሉ በፖለቲካ ልዩነት ለሁለት መመከፈላቸው ምክንያት ወደብ ያጡ ሀገራት የተባበሩት መንግስታት ድርጅት ባስቀመጠው ኮንቬንሽን መሰረት የወደብ ባለቤት መሆን ይችላሉ። አሁን ለምሳሌ ኤግዛምፕል ሊስት ኮንጎ ብራዛቪልና ኮንጎ ኪንሻሳን እንወስድ። ወደቡ በሙሉ በኮንጎ ኪንሻሳ ቁጥጥር ስር ነበር። ኮንጎ ብራዛቪል ወደብ የላትም ነበር። ነፃነቷን ስታገኝ ሁለቱ ተስማምተው ወደብ እንድትሰራና በራሷም ወደ ውጭ መውጫ ወደ አትላንቲክ ኦሽን ማለት ነው መውጫ ልትፈጠር ቻለች። እና አሁን የራሷ ኢንዲፔንደንት የሆነ የውጭ ወደብ የራሷ ወደብ አላት ማለት ነው ኮንጎ ብራዛቪል። ሌላ አውሮፓ ብንሄድ ፖላንድን ውሰድ። ፖላንድ ላንድ ሎክድ ነበር። በሁለተኛው ዓለም ጦርነት ከጀርመን መሬት ተቆርጦ ወደ ሲ የምትገባበት መንገድ መከፈቱ ነው። የነ ዩጎዝላቪያን በመትወስድበት ጊዜ በሚበታተኑበት ጊዜ እነ ሞንቴኔግሮ እነሰ ማሰማን ነው ሰርቢያ እነዚህ በሙሉ እያንዳንዳቸው ትንሽ የሚሆን ኮሪዶር ተፈጥሮ ወደ ባህር አክሰስ እንዲኖራቸው ኢዘሮሲ እንዲኖራቸው ተደርጓል። ባህር በር ስታገኝ ኢትዮጵያ የተሻለ ኢኮኖሚ ለመገንባት ቻለች። ለምሳሌ አሁን አንዳንድ ኢትዮጵያ ውስጥ ትልቅ ነበር ሲባል ኢትዮጵያ በተለያየ መንገድ በዛይላ በኩል በተለይ ደግሞ ሬሲ አካባቢ
ተጽዕኖ መፍጠር የቻለችበት ጊዜ ነው ትልቅ ንግድ ነው የዱሮ ሱልጣኔትም የኢፋት ሱልጣኔትን ካየ በዘይላ በኩል የነበረው የአክስማይ ዳይነስቲ አክስማይ ሲቪላይዜሽን ካየ እነዚህ ሁሉ ከንግድ ጋር ተያያዘ እድገት ነው እነዚህ ንግድ ደግሞ ከወደብ ጋር ተያያዘ በተለይ ደግሞ ከቀይ ባህር ጋር ተያያዘ ነው በዓለም ላይ ወደ 44 አገሮች አሉ ወደብ አልባ አገሮችና እንደ ኢትዮጵያ ግን 120 ሚሊዮን ህዝብ ይዞ ወደብ አልባ ወይንም ደግሞ ላንድ ሎክድ የሆነ አገር የለምና ይሄ ጉዳይ የቁጥራችን ብዛት የድገታችን ፍላጎት ለኢትዮጵያ የመኖር ወይንም ደግሞ የኤግዚስተንሻል ጉዳይ መሆኑ ተገልጿልና ይሄ የ ሁኔታ የግድ ወደብ ፍላጎታችንን እየጨመረ ያመጣና ኢትዮጵያ በቀይ ባህር ላይ እንደዚሁም ወደ መካከለኛው ምስራቅ ወደ አውሮፓ የምናደርጋቸውን የንግድ መስመሮች ለማሳደግ አስፈላጊ ነው በሌሎች ሀገሮች ላይ የሚኖርን ግንኙነት የሚቀንስ ነው የራሳችንን ወደብ ማግኘት የንግድ አማራጮቻችንን የሚያበዛ ይሆናል ከዛም አስፎ አልፎ ደግሞ ለኢትዮጵያ ብሔራዊ ደህንነታችን አስፈላጊ ነው የሚሆነውና ይሄ የክልላችን ኢምፖርታንስ ወይም ስትራቴጂክ ኢምፖርታንስ ያካባቢው የቀይ ባህር ኢምፖርታንስ አሁን ካለው ጂኦ ፖለቲክስ አንጻር ያደገና ተፈላጊ የሆኑ ተደማጭነቱ እየሰፋ የመጣና ተቃሚነቱ እየሰፋ የመጣ ስለሆነ በዚህም ጉዳይ ላይ ኢትዮጵያ ደህንነቷ ተጠብቆ እንዲቆይ በዚህ አካባቢ ፕሬዘንሷ አስፈላጊ ነው የሚሆነውና ኢትዮጵያ የራሷን ወደብ ማግኘት ብትችል የራሷን ብሔራዊ ደህንነት በአግባቡ ማስጠበቅ ትችላለች በአካባቢው ላይ ያለውን ጂኦ ፖለቲካዊ ተጽዕኖ ደግሞ ባሉታይ ሁኔታ በኢትዮጵያ ላይ ተጽዕኖ እንዳያሳድር መከላከል ይቻላል ማለት ነው። የባህር በር የሌላቸው ሀገራት አከባቢያቸው በቅርባቸው ያለውን የባህር በር የመጠቀም የማለፍ በዛ እንደ ሌሎች እኩል የመጠቀም መፍት አላቸው ይላል ከነዛ ሀገራት ጋር ኢቭን ህጉ ምን ያላል መሰለ የባህር በር ያላቸው ሀገራት የሽግግር ሀገር ናቸው ባለቤት ናቸው ብሎ ኢቭን አስቀምጠ ለምሳሌ ኢትዮጵያ ኤርትራን ላይ ተሻግራ ጅቡቲ ላይ ተሻግራ ቀይ ባህርን መጠቀም እንዳለባት ያስቀምጣል እነዛ ኤርትራ የቀይ ባህር ባለቤት ናት ኢትዮጵያ ኤርትራን መለመን አለባት አይደል ኤርትራ ሽግግር ናት መንገድ ናት ስለዚህ ከኤርትራ ጋር ተነጋግሮ ከጅቡቲ ጋር ተነጋግሮ ከሶማሊያ ጋር ተነጋግሮ ኢትዮጵያ መንግስት ኢትዮጵያውያን ያንን የመጠቀም መፍት አላቸው ነው ይሄ ዓለም አቀፍ ድንጋጌ ሌላ የዓለም ፖለቲካ የሚመራው በውይይት ነው በምክክር ህጋዊ ነው ለምሳሌ ኢትዮጵያና ኤርትራ የፈለጉት ሌላን በማይጎዳ መንገድ ተነጋግሩ ሀገራቸውን አንድ ላይ ማዋሃድ ይችላሉ ማሬት መቀያየር ይችላሉ ስለዚህ የዓለም ህግ ማለት የሀገራት የፖለቲካ ንግግር ውይይት ውጤት ነው ስለዚህ ኢትዮጵያ ከማንኛውም ሀገራት ጋር ተወያይታ ተነጋግራ በአግሪመንት ዓለም ህግ በማይጥስ መንገድ ያንን ማግኘት ይችላልች ነው እኛ ነን እንግዲህ አሁን ኃላፊነት ያለብን እነዚህ ወደብ ያላቸው ቢቻል የራሳችንን ወደብ ቢልድ እናረግበት ኮሪዶር ቢሰጡን አሁን እግሰጦ ኤግዛምፕል ቢቻል ካልተቻለ ዊዛውት ኤኒ ሪዘርቬሽን ዊዛውት ኤኒ ኢንትን ይሄ ተመንጃ ነው ይሄ ታንክ ነው ሳይሉ እንደልብ የኛ አቃ የሚገባበትና የሚወጣበት ኮንዲሽን የመፍጠሩ ትልቁ ሆምወርክ እኛ ላይ ነው ያለው ማለት ነው ያ ሆምወርክ ደግሞ በሁለት አይነት መንገድ ልታወት ይችላል አንደኛው እነዚህ ሰዎች ምንድነው የሚፈልጉት ብለን ከኛ የሚፈልጉት ነገር በሰጥቶ በመቀበል አለ አይደለም አሁን ለምሳሌ ጅቡቲ አትክልት በል ፍራፍሬ በል ውሃ በል ከኛ ነው የሚወስዱት መብራት በል ኤሌክትሪሲቲ ከኛ ነው የሚወስዱት ያንን ታጠናከራለህ ማለት ነው በዛ ደረጃ ኢን ሪተርን ከነሱ ደግሞ የወደብ አክሰስ አለ አይደለም እነዛን ነገር ስለሚፈልጉ የግድ ያ ወደብ አክሰሱን ብሎክ ሊያረጉት አይችሉም ማለት ነው አንድ 120 ሚሊዮን ቁጥር ያለው ህዝብ በውስጡ አቅፋ ነገር ግን ደግሞ የወጪና ገቢ ምርት ማስተላለፊያ ወደብ ተነፍጋ ወደብ አልባ ወይም ላንድ ሎክድ በመሆን በህዝብ ቁጥር ይሁን በቆዳ ስፋት ከርሷ በእጅጉ ባነሱ ጎረቤት ሀገራት ላይ ህልውናዋ ተንጠልጥሎ ለምትገኝ ሀገር በቀይ ባህር ዳርቻ የራሷ የሆነ ወደብ እንዲኖራት ለማስቻል የጀመረችው እንቅስቃሴ
በተለይም ሀገሪቱ አሁን ላይ ካላት የተስተካከለ ቁመና አንጻር ሲታይ ዓለም አቀፍ ግንኙነቷን በማጠናከሩ ረገድ ሚናው እጅግ የጎላ ነው። የኢትዮጵያ በቀይ ባህር ቦ እንትን ወደብ አክሰስ የማግኘቱ ጉዳይ ከቀይ ባህር በጂኦፖለቲክሱ የቀይ ባህር ተፈላጊነት የጂኦፖለቲክሱ ስትራቴጂክ ኢምፖርታንስ ከማደግ አንጻር ኢትዮጵያን በዚህ አካባቢ መገኘት የኢትዮጵያን ስታተስ እንደ ታዳጊ ወይም ደግሞ በፍጥነት ያደገች ካለች ኢትዮጵያዊ የኢኮኖሚ አገር ታላቅ አገር አንጻር በጣም አስፈላጊ ነው። የኢትዮጵያንም ዲፕሎማቲያዊ ፕሬዘንስ በዚህ አካባቢ እንደ ጂኦፖለቲክስ ሂደቱን ስናይ ተፈላጊነቷን ይጨምራል። ከዛም በተጨማሪ ቀደም እንዳልኩት ደግሞ የንግድ ወጪዎቻችንን ምንከፍላቸው ወጪዎች የንግድ ወጪዎቻችንን ይቀንሳል። እንደምታውቀው በአሁን ወቅት የጅቡቲ ኢምፖርት ነው እየተጠቀምን ያለ ነው። እዛም ምንከፍለው ወጪ ከፍተኛ ነው። እዛም ምንከፍለውን ወጪ ለሌሎች የልማት ተግባራት ላይ ማዋል እንደምንችል ተቀምጧል። ሶ ይሄ ከፍተኛ ኢምፖርታንስ እና የኢትዮጵያን ተደማጭነት በተለይ በኢኮኖሚ አክቲቪቲያችን በምስራቅ አፍሪካ ሚኖረንን ፖዚሽን ወይም ደግሞ አቋም በሰፊው የሚያሳድግና የኢትዮጵያን ኢምፖርታንስ የሚጨምር ነው። የኢትዮጵያን ገበያ ቀጥተኛ ተደራሽነት ከአውሮፓ ከኤዥያ ለሚመጡ ምርቶች ቀጥተኛ ተደራሽ እንድትሆን ያደርጋታል። የራሷን ምርቶች በቀጥታ ወደ ሪጂናል ማርኬትስ እንደዚሁም ወደ ዓለም ገበያ ማስተላለፍ የምትችልበትን ሁኔታ ይፈጥራል ማለት ነው። ኢትዮጵያ ወደብ በተለይ ቀይ ባህር አካባቢ ተጽዕኖ ማፍጣት ስትችል በኢኮኖሚ በዲፕሎማሲ ዓለም ላይ ያላት የፖለቲካ ተጽዕኖ ከፍ የሚልበት አጋጣሚና ከዛ በተገለለች ደግሞ ሽሪንክ እያደረገ ለዛ ነው ብዙ የታሪክ ጻፊዎች ኢትዮጵያ ፎሪን ፖሊሲ ሲገልጹ አንዳንድ ጊዜ በርዋን ዘክታ ቁጭ የምትልና ዓለም ራስታት ሷም ዓለም ራስታ የምትኖርበት በዚህ አካባቢ የኛ ፕሬዘንስ ማደግ እንደምታውቀው ኢትዮጵያ የአፍሪካ ህብረት መስራችና ዋና መቀመጫ ነች። የዩኤንኤስኤ ዋና መቀመጫ ነች። ሌሎችም እንደዚሁ ከ40 በላይ ዓለም አቀፍ ድርጅቶች መቀመጫ ነች እና የኢትዮጵያ በዚህ አካባቢ ተጠናክሮ መውጣት በአሁኑ ሰዓት በቀይ ባህር አካባቢ ካለው ስትራቴጂያዊ ኢምፖርታንስ አንጻር በዛ በኩል ጉልህ ሚና ኢትዮጵያ እንድትጫወት መደረጉ በዚህ በአፍሪካ ህብረት እና በሌሎችም ሪጂናል እና ዓለም አቀፍ ድርጅቶች አንጻር የምታደርገው አስተዋጽኦና የሚኖራት ቦታ ከፍ ያለ የሚመጣበት ሁኔታ ነው ያለውና ይሄ ከፍተኛ ጠቀሜታ ይኖረዋል። እንደዚሁም ደግሞ የራሳችን አክሰስ በሚኖርን ሰዓት ዳይሬክትሊ ከሀገራት ጋር ባይላተራሊ የምናደርጋቸው የኮስት ላይን ወይም ደግሞ የወደብና የወደብ ድንበር ግንኙነቶች ስለሚሰፉ በዛ በኩል የምናደርገው የኮስት ላይን ባይላተራል ሪሌሽንሺፕ እንደዚሁ እየጨመረ የሚሄድበት ሁኔታ ይመጣል። የቻይናው የቤልት ኤንድ ሮድ ኢኒሼቲቭ አለ። በቅርቡ ስብሰባውን ቤጂንግ ላይ ያካሄደው እና ክቡር ጠቅላይ ሚኒስትራችንም የመሩት የኢትዮጵያ ልዑካን ቡድን የተሳተፈበት ይሄ ቤልት ሮድ ኢኒሼቲቭ እንደምታውቀው በተለያየ የባህር ግንኙነት የባቡር ሌሎችም የመንገድ ግንኙነቶችን እንዲስፋፉና ንግድ እንዲያድግ የሚያደርግ ነው። የራሳችን ሬድ ሲ ላይ የራሳችን ፖርት ቢኖረን የራሳችን ወደብ ቢኖረን በእንዲህ አይነቱ ኢኒሼቲቭ ውስጥ ቀጥተኛ ተሳትፎና ከሌሎች ዲፔንደንሲ ተላቀን የራሳችንን አክሰስ ወደ ሬድ ሲ ስለሚኖረን ከፍ ያለ በዚህ በቤልት ኤንድ ሮድ ኢኒሼቲቭ ላይ ተጠቃሚነታችንን በኢኮኖሚም በፖለቲካል ኢንፍሉዌንስም የሚያሳድግ ነው የሚሆነው እና እነዚህ እዛ አካባቢ የመኖራችን ጉዳይ ዲፕሎማሲያዊ ግንኙነታችንን እንደዚሁም ደግሞ ኢምፖርታንሲያችንን ከጂኦፖለቲክስ አሰላለፍ አንጻር በአሁኑ ወቅት ቀይ ባህር ካለው ኢምፖርታንስ እየጨመረ ከመጣው ከገልፍ ሀገሮች ጋር በሚኖረው ግንኙነት የባህር መተላለፊያ ከመሆኑ አንጻር የትልቅ የንግድ የአውሮፓ የኤዥያ ንግድ መተላለፊያ ከመሆኑ አንጻር በዛ በኩል ኢትዮጵያ የሚኖራት ቀጥተኛ ተሳትፎ የኢትዮጵያን ተደማጭነት የኢትዮጵያን አቋም በዓለም አቀፍ መድረኮች ላይ ያሳድገዋል የሚል እምነት አለኝ። ፍላጎታችንን አይደለም እያነሳን ያለ ነው። እኛ እያነሳን ያለ ነው መብታችንን ነው።
የመብት ጉዳይና የፍላጎት ጉዳይ ከተለያየልን ወደ ሌሎች የዲፕሎማሲዎች ሽሽዎች ማለፍ ስለምንችል ማለት አንዱ ስለሚያስፈልገን እንጠቀማለን ኢንፋክት ግን የመብት ጉዳይ ነው ክሌሙ ሌጋዊ ይሄ ህግንና ህግን መሰረት ያደረገ ስለሆነ የዲፕሎማሲ ሽሹ ይሄኛው ዓለም ተላዋጭ ነው ቋሚ የምትለው ዓለም ውስጥ አይደለም የምንኖረው ግራቀኝ የራሱን ፍላጎት የራሱን ሐሳብ ይዞ ይመጣል ከእንደዚህ ተላዋጭ ዓለም ዲፕሎማሲ ጋር ለመጓዝ የራስህ የሆኑትን ነገሮች ሁልጊዜ መጠቀም ይጠበቅብሃል ሲኖርህ ነው የምትሰጠው ሲኖርህ ነው የምትደራደረው በአስከው ጉዳይ ላይ ነው ዓለም ካንተ ጋር ማውራት የሚችለው በተጠቀምከው መብት ልክ ነው ዓለም ካንተ ጋር ማውራት የሚችለውና የዲፕሎማሲውን ኢሹ ስንመለከት ሲኖርህ ስትችል መደራደር ትችላለህ መነጋገር ትችላለህ መቀራረብ ትችላለህ ዓለምን በዛ ልክ ነው እየመጣ ያለውና የሚያስተካክለው የሚያመጣው የዲፕሎማሲ አቺቭመንት አለ ምናስተካክለው አለ ምን ወያየው አለ ዲፕሎማሲ የሀገራትን መልካም ግንኙነት ማጠናከሪያ መድረክ ነው ያንን መልካም ግንኙነት የምናጠናክርበት የምንገናኝበት ያደርገዋል የሚል እምነት አለ ኢትዮጵያ የመልማት መብቷን በመጠቀም በመታከናውናቸው ቅስቀሳዎች ላይ አልፎ አልፎ በጎረቤት ሀገራት በኩል ሚዛናዊ ያልሆነ ቅሬታ ሲነሳባት ይስተዋላል ይሁን እንጂ እነተን በተከተለ መልኩ ስለ እናት ሀገራቸው በሚሟገቱ ጠንካራ ዲፕሎማቶቿ በኩል ሰጥቶ በመቀበል ፖለቲካ ያግባባች ጉዞዋን ቀጥላለች አሁን ላይ ሀገሪቱ እየነሳች ባለው የወደብ ይገባኛል ጥያቄም ማጉረምረሞች እየተደመጡ ይገኛሉ ቀዳሚዋ ኤርትራ ናት ኤርትራውያን የቀይ ባህር ጉዳይ በመነሳቱ ተከርተናል ሲሉም ተደምጣዋል ነገር ግን ቀይ ባህር ያንድ ሀገር ብቻ ስላልሆነ ኢትዮጵያ በኤርትራም ባይሆን ወደብ ከሌላ ሀገር የማግኘት መብቷ የተጠበቀ ነው ኢትዮጵያ እንደምታውቀው ከጎረቤት ሀገሮቿ ጋር በሰላም የኖረች ከጎረቤት ሀገሮቿ ጋር ወረራ ያልፈጸመች ከውጭ የሚመጣን ወረራ ስትከላከል የኖረች እንጂ የጎረቤት ሀገሮችን በመውረር ታሪክ የላትም ሶ ኢትዮጵያ ከዚህ በፊት እንደምታደርገው በዓለም አቀፍ ግንኙነቷ በጎረቤት ጋራ በሰላም በመከባበር እንደዚሁም ደግሞ የእያንዳንዱን ሀገር territorial integrity የእያንዳንዱን ሀገር ነጻነት የእያንዳንዱን ሀገር መብት በማክበር የምትኖር ሀገር ነች በዚህም ደግሞ ከጎረቤት ሀገሮቿ ጋራ በሰጥቶ መቀበልና በዊንዊን ትብብር እየኖረቻለች ሀገር ነች ስለዚህ በቀጣይም ከዚህ ከሚኖረን ውይይት ወይም ደግሞ እንወያይበት ተብሎ ከሚገኘው ፋይዳ በኋላ የሚኖራችንን ኢንጌጅመንትን ከጎረቤቶቻችን ጋር እስካሁን ያለንን ፒስፉል ኮኤግዚስተንስ ወይም አብሮ የመኖር ታሪካችንን በመቀጠል ከነዚህ ሀገራት ጋር በምን አይነት መንገድ ነው መተባበር የምንችለው እንዳልከው ሰጥቶ መቀበል አንዱ እንትን ነው የተለያየ አይነት አማራጮች ይኖራሉና እነዚህን እኛ የምንፈልገውን የተረጋጋ የባህር በር የማግኘት ጉዳይ ከአገራቱ ጋር ከኛ አካባቢ የተለያዩ አማራጮች ቀርበዋል ከላይ ከምጽዋ ጀምሮ እስከ ዘይላ በርበራ ድረስ አማራጮች አሉንና እነዚህን አማራጮች ወይም ሌሎችም ሊፈጠሩ የሚችሉ በዚህ በቀይ ባህር ኮስት ላይ ሊፈጠሩ የሚችሉ ወደቦችን የማግኘቱ ሁኔታ ኢትዮጵያ ከ ሪጂናል ኢንቴግሬሽን አንጻር የምናየው እንደምታውቀው በአፍሪካ ህብረትም በኢጋድም በኩል የሪጂናል ኢንቴግሬሽን ፕሮግራሞች አሉ። በዛ ውስጥ አብሮ ማየት ይቻላል። አሁን ለምሳሌ ኖቲስ አርገን እንደሆነ ጅቡቲ እንኳን ትንሽ ትሻላለች። አሁን የኤርትራኖች ሪአክሽንን በመተወስድበት ጊዜ የሶማሊያን ሪአክሽን በመተወስድበት ጊዜ ወደ ጥንቱ ታሪክ ከሄድን የተሳሰርነ ህዝቡ ደሞ አይተ እንደሆነ ይሄ ኮሎኒያል ወሰኖች ሁለት ቦታ ከፈለው እንጂ ኤርትራን ብትሄድ ጅቡቲን ብትሄድ ሱዳንን ብትሄድ ሶማሊያን ብትሄድ እዛ ያለው ህዝብ እዚህም አለ እኛ ጋር አለ እና ያ የጥንትና ረጅሙ ታሪክ በዛ ደረጃ ሂስቶሪክ ራይትስ ለኢትዮጵያኖች ይሰጣል እና ያንድ አሁን አይተ እንደሆነ እነሱ አሁን ታሪካቸውን ሲጽፉ ናሬቲቭ ሲያዘጋጁ ዩዥዋሊ በተቻላቸው መጠን ርቆ መሄድ አይፈልጉ ርቆ ከሄዱ ታሪኩ አንድ ላይ ስለሚያስተሳሰራቸው ለጅትመስ ያመጣል በሚል በፍርሃት የጥንት ላይ ብዙም ትኩረት አይሰጡ ተላዩ ቡድኖች ከአንድ ሀገር ሲገነጠሉ
ሊከተሉ የሚገባው ህግ ኤርትራ ለምሳሌ 1991 ከኢትዮጵያ ተገነጠለች ያ ማፍት ነው ምክንያቱ ህዝብ ራሱን ሰልፍ ዲተርማይን ማድረግ ይችላል ነገር ግን ሰልፍ ዲተርሚኔሽን ሲካሄድ ዋናውን ሀገር ሉዓላዊነት የማንነውን ሀገር መሰረታዊ ፍላጎት በማይነካ መንገድ ላይ ስለዚህ ኤርትራ ብትገነጠል የቀይ ባህርን ጉዳይ ኢትዮጵያ መሰረታዊ ጉዳይ ነው ኢንተርቴን ማድረግ አለበት ማለት ነው ይሄ አልተደረገም ምክንያቱ የኤርትራና ኢትዮጵያ የድንበር ጉዳይ ዴሊበሬት አልተደረገም ውይይት አልተደረገበትም አልተሰመረም እስካሁን ሶ ይሄም ዓለም አቀፍ ህግ ነው ኤርትራ ተገንጥላ ብትወጣ ኢትዮጵያ ግን ወደ ሬርሲ የሚወስዳት መንገድ መሬት የማግኘት መፍት ያስቀምጣል ይሄ የሰሴሽን ህግ ራሱ ነው ስለዚህ ዓለም አቀፍ ህግ የሚፈቅድላት የመፍት ጥያቄ ነው ማለት ነው በኢትዮጵያ የወደብ ይገባኛል ጥያቄ ላይ ሐሳብ በማንሳት ላይ የምትገኘው ሌላኛው ሀገር ደግሞ ጅቡቲ ናት። ጅቡቲ የኤሌክትሪክ ኃይል አትክልትና ፍራፍሬን ጨምሮ ንጹህ የመጠጥ ውሃ የምታገኘው ከኢትዮጵያ ነው። በመሆኑም ኢትዮጵያ እየጠየቀች ላለው የወደብ ጥያቄ ሰጥቶ በመቀበል መርህ በቅልቦና ጥያቄውን ከተመለከተች በጋራ የመልማትን እቅድ እውን ታደርጋለች። በአጠቃላይ አሁን ላይ በኢትዮጵያ በኩል እየተነሳ ላለው ቀይ ባህርን በጋራ የመጠቀም ጥያቄ ሁሉም የምስራቅ አፍሪካ ሀገራት ዓለም አቀፍ ህግን በተከተለ መልኩ የሚሰጡት አውንታዊ ምላሽ የሀገራቱን ወንድማማች ህዝቦችን ይበልጥ የሚያቀራርብ ከመሆኑም ባሻገር ለቀጠናው ሰላምና መረጋጋትም ሚናው እጅግ የጎላ ነው። በጣም ስኪልድ የሆኑ ዲፕሎማቶችኛ ያስፈልጉናል እና ደግሞ ይሄ ግብረ ኃይል ፈጥረህ ይሄ ሶሉሽን እስከሚያገኝ ድረስ መስራት አለብህ ማለት ነው። በጣም ቅርበት ያለው እኛ በደንብ የምንፈልገውን ነገር በቶሎ እንዲደርስ ለማድረግ የሚያስችለን አሰብ ነው እና አሰብ ደግሞ ሂስቶሪካሊ የኢፋትና የአዳል ሱልጣኔቶች የሚቆጣጠሩት ቦታ ነው። አክቹአሊ ዘ ሆል ኮስት ላይን ኢንክሉዲንግ ኤርትራን ኮስት ላይን በሙሉ የሚቆጣጠሩት አዳሎች አዳል የምንላቸው የአፋር ህዝብ ማለት ነው። ይሄ ዊን ዊን ሲቹዌሽን እየተሰራበት ያለ በአለም ላይ አክሴፕትድ የሆነ አሰራር ስለሆነ እኔ ይሄ ሁኔታ ከፍተኛ ኢንተረስት ያለው ሁሉም ሊያየው የሚችለው ነው የሚል እንትን አለኝና አሁን አንዳንድ ሚዲያዎች ላይ በመተሰማበት ወቅት ኢትዮጵያ ጦርነት ጀምር ነው ልትወር ነው ምናምን የሚል ከመስመር የወጣ ንግግሮች ለኛ አስፈልጋ ያደሉም ትክክልም አይደለም። ኢትዮጵያ በታሪኳም ከማንንም ሀገር ወራ አጣቀም አሁንም ይያል ያለነው እንወያይ ሐሳብና አንሳ ከዛ በኋላ ያንን ሐሳብ ይዘን በመንደርስበት መሰረት ከጎርቤት ሀገሮች ጋር ደግሞ በሰጥቶ መቀበል አማራጮችን እንይ የሚል ነውና እኔ ይሄ ትክክለኛ አካሄድ ይመስለኛል። አዎ ኢትዮጵያ የባህር በር ያስፈልጋታል። ይሄንን እውን ለማድረግ ደግሞ ህጋዊና ሰላማዊ መንገድ ትከተላለች። ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳች ነገር የለም። ለጋራ ጥቅም ለጋራ አድገት ለጋራ ብልጽግና ሁሉም አሸናፊ የሚያደርጉ ጉዳዮች ከወንድሞቻችን ጋር ተወያይተን የጋራ ጥቅም የምናስከብር እንጂ በኃይል ፍላጎቶቻችን ለማሳካት ወንድሞቻችን ላይ ቃታ የምንሰነዝር እንዳልሆን በአጽንኦት ላረጋግጥላችሁ እወዳለሁ።